ዛሬ የምንነጋገረው ወይም ከእግዚአብሔር ቃል የምንማረው ስለ ጽድቅ ነው። እንግዲህ ብዙዎቻችሁ ባይብል ስኩል ላይ ስለ ጽድቅ አስተምራችሁ ይሆናል ወይም እኔ ክፍል ላይ ተገንታችሁ ይሆናል ጽድቅ ሳስተምር። ዛሬ ማስተምረው ባይብል ስኩል ላይ ተማራችሁትን ጽድቅ ሳይሆን እግዚአብሔር ያስተማረኝን ነው። ምን ማለት ፈልጌ ነው? ለኔም አንዳንዶቹ ሐሳቦች አዲስ ስለሆኑ በደንብ ተምሬያለሁ ብላችሁ እንዳያብልጣችሁ። ተምሬያለሁ እንደሚል ጣላት የለም። ትልቁ ሰይጣን አውቀዋለሁ ተምሬያለሁ የሚለው ሐሳብ። ስለዚህ ሰይጣንን ከመንዋጋ ተምሬያለሁ የሚለውን ሐሳብ መዋጋት ጤናማ ክርስትና ነው። ስለዚህ ብናቆም የእግዚአብሔር ቃል ስለሆነ መልሶ ኤዲፋይ አድርገን ያንጸናል እንጂ ጉዳት የለውም። እዚህ ስለ ጽድቅ ነው የምንማረው። ጽድቅ ዛሬ የምናገርበት ሐሳብ ንጹህ ህሊና ስለመያዝ ነው። ንጹህ ህሊና ስለመያዝ ወይም ደግሞ ዛሬ እንግሊዝኛ ላበዛ መስል replacing the entire thinking system ይሄ የምናስብበትን ስርዓት እሱን ሪፕሌስ ለማድረግ ስለመቀየር ነው። ጽድቅ መጀመሪያ መንፈሳችንን በእግዚአብሔር ፊት ብቁ የማድረግ ስራ ነው። እሱ ከሆነ በኋላ ሰው ቲንኪንግ ሲስተሙ የሚያስብበት ስርዓት መለወጥ አለበት። ጻድቅ ሰው አስተሳሰቡ ካልተለወጠ የሚኖረው ባሮጌው ሰው እውቀት ነው። ስለዚህ የጸደቀ ሰው በኃጢአተኛ አምሮ ይኖራል። ሰውየው አዲስ ፍጥረት ነው፣ ጸድቋል፣ እግዚአብሔርን ይመስላል። ግን እየኖረ ያለው በየትኛው ሰው እውቀት ነው? በኃጢአተኛው ሰው እውቀት ነው። እሱን ስለምናይ ነው ዳግም የተወለደ ሰው ኃጢአተኛ ነው እያለ የምንጠራው። እሺ፣ በደንብ አስተምራለሁ። እሱ ዳግም የተወለደ ሰው በነገራችን ላይ ችን ዛሬ አሁን እንደውም አሁኑን አፍርሻት ሂድ። ዳግም የተወለደ ሰው ፈጽሞ ኃጢአተኛ ተብሎ ሊጠራ አይችልም። ዳግም የተወለደ ሰው ባካችሁ እንደው ከዛሬ ጀምሮ ለሌላም ሰው ለራሳችሁ ብቻ ሳይሆን ለሌላም ሰው እንዳትሉ። ዳግም ከተወለደ በኋላ ኃጢአተኛ ተብሎ ሊጠራ አይችልም። ኃጢአተኝነትና ጽድቅ ማንነት ነው እንጂ ስራ አይደለም። ማንነት ነው። ማንነት ማለት እንዴት መሰላችሁ? አሁን አንድ ቀን ወንድ አንድ ቀን ሴት ይሆኑ ነው እንዴ? ምን ኖሮ ነው እንዴ? ነው አይደለም? እንደዛ አይደለም ማለት ሰውም እንደዚህ ይሆነ አንድ ቀን ኃጢአተኛ አንድ ቀን ጻድቅ ይሆን አይኖርም። ማንነት ነው ጽድቅም ኃጢአትም። ስለዚህ አንድ ሰው ዳግም ከተወለደ በኋላ ኃጢአተኛ ሊሆን አይችልም። ታዲያም ዳግም ተወልደው ኃጢአት የሚያደርጉ ሰዎችስ? እሺ፣ እሱን በደንብ አስረዳለሁ፣ ግልጽ አደርጋለሁ። ዛሬና የሚቀጥለው ሳምንት እነዚህን ሁለቱን ሐሳቦች ግልጽ አደርጋለሁ በደንብ። ምክንያቱም ይሄን የምናገርበት ምክንያት ምንድን ነው? ዳግም የተወለደ ሰው የጽድቅ ችግር ሳይሆን ያለበት የአስተሳሰብ ችግር ስለሆነ እነዚህ ያልተለወጡት ንጹህ ህሊና መያዝ እንዳለብን በጣም ስለተማርኩ ስለተረዳው ሰዎች ይህን እንዲያውቁ ስለፈለግኩ ነው። ስለዚህ አንደኛው ንጹህ ሊናን የምንይዘው ስለ ጽድቅ ያሉን ወይም የተዛቡ አስተሳሰቦችን በማፍረስ ጤናማውን አስተሳሰብ ደግሞ በመገንባት ነው። እዚህ አንደኛው ምናልባት በእነዚህ ሁለት ሳምንቶች መገንባት ብቻ ሳይሆን ማፍረስም እንሰራለን ማለት ነው። ምክንያቱም ያረጀው ነገር ላይ ከምንገነባ አፍርሰን አዲስ ብንገነባ ይሻለን። እሺ፣ ዳግም የተወለደ ሰው ኃጢአተኛ ሊባል አይችልም ፈጽሞ። ለዚህ ነው እግዚአብሔር ያጸደቀውን የሚኮንን ማንም መኮንን አይችልም። እኔም ራሴ መኮንን አልችልም። ማንም ፓስተር ተነስቶ ዳግም የተወለደ ሰው ሊኮንን አይችልም። ያጸደቀው ማን? ስለዚህ ሊኮንን የሚችለው ተመልሶ ማን? እግዚአብሔር። ደግሞ ዳግም የተወለዱትን ሰዎች ሲኮንን አናይ። እንግዲህ በክርስቶስ ኢየሱስ ላሉት አሁን የለባቸው ማለት ምናልባት ወደፊት ሊኖርባቸው ይችላል አይደል?
የለባቸውም ነው። ጽድቅ ጊዜያዊ ነገር አይደለም። ዘላ እሺ ኢየሱስ ክርስቶስ እግዚአብሔር በክርስቶስ ኢየሱስ የሰራቸው ሥራዎች በሙሉ ዘላለማዊ ናቸው። ጊዜያዊ የሆነ ነገር የለም። ምንም ጊዜያዊ የሆነ ነገር የለም። ስለዚህ ተቀበልነው ጽድቅ ዘላለማዊ ጽድቅ ነው። ጊዜያዊ አይደለም። ምን አይነት ጽድቅ ነው? እዚህ እሱ ሊያጠፋብን ሊወስድብን የሚችል ኃይል የለም። እንዳትሄዱ እዚህ ቆዩ። ጽድቅ የክርስትና ልምምዳችን ተደምሮ የሚሰጠን ስም አይደለም። የአገልግሎት እየታየ ጸባያችን እየታየ የሚሰጠን ስም አይደለም። ጸባይ ሳይታይ አናኗር ሳይታይ ጸሎት ሳይታይ ኢየሱስ ክርስቶስን በማመን ብቻ ያገኘ ነው። ስለዚህ አንድ ሰው ጻድቅ የሚባለው ከድርጊቱ ተነስተን አይደለም፣ ከጸባዩ ተነስተን አይደለም። እዚህ ነው ኢየሱስ ክርስቶስ ከጎኑ የነበረውን ያንን ወንበዴ ዛሬ በገነት ትሆናለህ ሲል ለዛ የሚያበቃ አንድም ስራ የለውም። ምንም ስራ የለውም። አንዲት ስራ አንድ መልካምነት አልተገኘበትም። ስለዚህ በመልካም ጸባይ የምትታመኑ ሰዎች ካላችሁ ተስፋ ቁረጡ። ከዛ ደግሞ መልካም ጸባይ የለኝም ወይም አልቻልኩም የምትሉ ሰዎች ካላችሁ እናንተም ተስፋ ቁረጡ። ልታጁ ጽድቅ ሁለቱም አይደለም። ከጸባይ ጋር የተገናኘ አይደለም። ከስራም ጋር ከድርጊትም ጋር የተገናኘ አይደለም። እዚህ ስለ ጽድቅ በደንብ መሰረታዊ የሆነ ሐሳብ እንዲኖረን ወደ ኋላ እንመለስ። ወደ ኋላ አዳም ከእግዚአብሔር ጋር በነበረው ህብረት መጀመሪያ ያጣው ጽድቁን። ጽድቁን ሲያጣ እግዚአብሔርን አጣ አይደል? እኔ ሁል ጊዜ ማስበው ይሄን ነበር። ለካ አዳም ጽድቁን ማጣቱ እግዚአብሔርን ማጣቱ ብቻ አይደለም ጉዳቱ፣ እግዚአብሔርም ሰውን አጣው። እግዚአብሔርም ሰው ውስጥ ቦታ አጥቷል። ጽድቅ ሰው እግዚአብሔርን ማጣቱ ብቻ ሳይሆን እግዚአብሔርም ሰው ማጣቱ ይሄንን ሁለቱን ነው መፍትሄ ያመጣው በክርስቶስ ኢየሱስ። እግዚአብሔር ልክ ደግሞ በክርስቶስ ኢየሱስ ሰውን ሲያገኝ ያገኘው ሰውን በሙሉ አረ። ስለዚህ ተመልሶ እግዚአብሔር ሰው ውስጥ መኖር ጀመረ። ያንን እድል አጥቶ ነበር እግዚአብሔር። ምንም አላገኘም። በቃ ብዙ ጊዜ ተነገረን እግዚአብሔርን አጣን ነው አይደል? ምናቀው እሱ ነው በብዛት። ግን እግዚአብሔርም ሰው አጥቷል። ሰው ላይ ብቻ አይደለም ምድር ላይ ራሱ የሚገኝበትን እድል አጥቷል። ምንም ቦታ የለውም። በምን በር ይግባ? የሚገባበት በር የለም። ለምን? ሰው የለም። ሰውን አጥቷል። እግዚአብሔር ሰው ውስጥ ቦታ አጥቷል። እግዚአብሔርን የሚቀበል ሰው የለም። እግዚአብሔርም የሚቀመጥበት ሕያው የሆነ መንፈስ የለም። መንፈስ ቅዱስን አጣን። እግዚአብሔርን አጣን። እግዚአብሔርም እኛን አጣ። በምድር ላይ ያለውን ሕጋዊነት አጣ። ስለዚህ ነው ኢየሱስ ሲመጣ ታላቅ ደስታ የሆነው። በሰማይ በምድር እልልታ የሆነው ለዚህ ነው። ተመልሶ እግዚአብሔር በምድር ላይ በእግር የሚሄድ ሰው አገኘ። አንድ ቦታ መግቢያ አገኘ። ከዛ ብዙ ማድረግ ያልቻላቸውን ነገሮች ማድረግ ጀመረ። አሁን ጽድቅን ካገኘን በኋላ ከተቀበልን በኋላ ብዙ ጊዜ የምናስባቸው ጤናማ ያልሆኑ አስተሳሰቦች የመጡት በዚህ እግዚአብሔር በምድር ላይ ጊዜ ባጣበት ወይም መገኘት ባጣበት ጊዜ ነው ብዙዎቹ የመጡት አስተሳሰቦች። ለምን? እግዚአብሔር ሰውን መጠበቅ ስለሚፈልግ ስርዓቶች አስቀመጠ። የመስዋዕት ስርዓት አስቀመጠ። ይሄን ረዱ፣ ይሄን ግደሉ፣ እንደዚህ ያርጉ። ለምን? ኃጢአት የሚያመጣባቸው ጉዳት ስለነበረ እግዚአብሔር ተገኝቶ ሊረዳቸው ስለማይችል፣ ኃጢአት የሚጠይቀው ደግሞ ደም ስለነበር ህይወት ስለነበረ
በዚህ ምን ያደርግ ነበር? ህዝቡን ጠብቅ ነበር፣ ይንከባከብ ነበር። ስለዚህ በብሉይ ኪዳን የመጡት ስርዓቶች፣ በብሉይ ኪዳን የተቀመጡት ስርዓቶች በሙሉ እግዚአብሔር የሚፈልጋቸው ስርዓቶች ሳይሆን እግዚአብሔር ሰውን ፕሮቴክት ለማድረግ ለመጠበቅ ያስገባቸው ስርዓቶች ናቸው። ለምን? ገብቶ መጠበቅ አይችልም እሱ። ህጋዊ አይደለም። እግዚአብሔርን ጻድቅ ነው ምንለው ህግ ስለሚያከብር ነው። ህግ የሚጥስ ከሆነ ጻድቅ አይደለም። ለዚህ ነው መጽሐፍ ቅዱስ እሱ ራሱ ጻድቅ ሆኖ በክርስቶስ ኢየሱስ የሚያምነውንም ደግሞ ምን ለማድረግ በማጽደቅ አያችሁ፣ ጽድቁ እንዲታይ እሱ ራሱ ጻድቅ ሆኖ ምን ማድረግ አለበት? መገኝ ህግ ማክበር አለበት። ህግ የሚያከብረው እንዴት ነው? በምድር ላይ ዘሎ ጣልቃ መግባት አይችልም። ስለዚህ ሰዎች መስዋዕት አድርጉ፣ እንደዚህ ስሩ፣ እንደዚህ ያርጉ። ለምን? ኃጢአት ካደረጋችሁ በኋላ ይህን ካላረጋችሁ ላድናችሁ አልችልም። ኃጢአት ተከትሎ የሚገለው እግዚአብሔር አይደለም። የኃጢአት ደሞዝ ሞት ስለሆነ ነው ሰው የሚሞተው። በምድር ላይ የመጡት ክፋቶች በሙሉ በኃጢአት ምክንያት የመጡ ናቸው እንጂ እግዚአብሔር ሊገድል ያመጣው አይደለም። ስለዚህ በዚህ ምክንያት ስለ ኃጢአት የተዛባ አስተሳሰብ ያዝን፣ ስለ ጽድቅ የተዛባ አስተሳሰብ ያዝን። እግዚአብሔር ሰውን የሚመክርበት የሚያስተምርበት መንገድ ሩቅ ሆነ። ከውስጥ ወደ ውጭ፣ ከውስጥ ነበር ሰው የሚማረው ቀረና ከውጭ ሆነ። ከውጭ ለመማር ደግሞ ሰው ብዙ ነገር ይረብሸዋል፣ በጣም ብዙ ነገር ያስባል አእምሮ። ስለዚህ ብዙ ነገር ለዚህ ነው ብዙ ከውጭ ካስገባን ይልቅ ከውስጥ የሰማነው ነገር ለማድረግ ፈጣን ይሆን ነው። ብዙ ምክር ተመክረን ከዛ ያሰብነውን የምናደርገው ለዚህ ነው። ከውጭ የሚመጣውን ነገር መቀበል በጣም ይከብድናል። እዚህ ሰው ከእግዚአብሔር ከውስጥ የሚማርበት መንገድ ስላጣ ብዙ ጉዳት፣ ብዙ ትምህርት አመጣ ከተለያየ ቦታ። ስለዚህ ዛሬ ቤተ ክርስቲያን ውስጥ ራሱ አዲስ ኪዳን አዲሷ ቤተ ክርስቲያን ማለት ህግ የብሉይ ኪዳን ያልተሰጣት የብሉይ ኪዳን ህግ ያልተሰጣት በስጋ አይሁድ ከአይሁድ ያልሆነችው ቤተ ክርስቲያን የተቸገረች ያለችው በዛ ጊዜ ውስጥ የመጣውን ሀሳብ በአይምሯችን ስለያዝን ነው። ስለዚህ ነው ይሄ የምናስብበትን ስርዓት መቀየር አለብን። ስርዓቱ የኖርን ያለነው በአዲስ ኪዳን ነው። ስርዓቱ የምናስብበት ስርዓት ግን ቀድሞ የተመሰረተውን ስርዓት ነው እያሰብን ያለ ነው። እሱን እስካልቀየርን ድረስ በመንፈሳችን ጸድቀናል፣ ህሊናችን ግን ነጻ አልወጣም፣ ወይም በህሊናችን ፍጹምነት አይሰማንም። ፍጹምነት የሚለውን ነገር ላስረዳ። ፍጹም የሚባለው አንድ ነገር የማያድግ ከሆነ ነው። አድጎ የጨረሰ ነገር ነው ፍጹም። የሚያድግ ነገር ፍጹም አይደለም። ለምን? ያልደረሰበት ነገር አለ ገና። ከእግዚአብሔር የተቀበልነው ጽድቅ ፍጹም ነው፣ እያደገ መሄድ አይደለም። አድጎ ጨርሷል፣ የሰጠን የራሱን ጽድቅ ስለሆነ። የእግዚአብሔር ጽድቅ አያድግም። እዚህ ያለንበት ህይወት የተቀበልነው ጽድቅ በጥሩ ጸባይ አናሻሽሉ። በረጅም ቀሚስም በጺምም በአለባበስ በእንትንም አናሻሽሉም። እነዚህ ችግር አላቸው የላቸው? ግን ጽድቅ መስሎን ካረግናቸው ችግር አላቸው ስላደሉም አይደሉም፣ ፈጽሞ አይደሉም። ከጽድቅ ጋር የተገናኙ አይደሉም። ብዙ የያዝናቸው ጽድቅ መስለውን የያዝናቸው ሀሳቦች ጽድቅ አይደሉም። የጽድቅ አስተሳሰብ ናቸው ብለን መሰረት የያዝንባቸው ነገሮች አይደሉም። ከነዚህ ነፃ መውጣት አለብን፣ ከነዚህ መዳን አለብን። እሺ፣ እግዚአብሔር ያዳንን በፍቅሩ ነው አይደል? ልክ ነኝ? ፍቅሩ ብቻውን ከጽድቁ ውጪ መቆም አይችልም። ሰምታችሁኝ ያልኩት? ስለሚወደን ብቻ አያድነንም። ጻድቅ ፈራጅ ስለሆነ ፍርድ መፍረድ አለበት። ያለ ጽድቅና ያለ ፍቅር ባህሪው መዳን የሚባለውን ነገር ማግኘት አይቻልም። እግዚአብሔር ጻድቅ ነው፣ በደንብ ጻድቅ ነው። ጻድቅ ፈራጃው አይሳሳትም ሲፈርድ ምንም። እንደውም ምፈርደዋል ፊት አይቼ አይደለም አለ። የልብን ሀሳብ አይቼ ነዋል፣ ምንም አይስትም። ግን ፍቅር ደግሞ አለ።
ስለዚህ እነዚህን ሁለቱን ምሰሶዎች ይዞ ነው ደንነት የመጣው። ስለወደደን አላዳነንም፣ ጻድቅ ስለሆነም አልፈረደብንም። ፍቅርንም ጽድቅንም ሁለቱንም ምን አድርጓል? ባህሪውን አይተናል። ሲፈርድ ትክክለኛ ፍርድ ፈረደ፣ ሲያድነን ደግሞ ፍርዱን ሁሉ ወሰደ። እዚህ በፍቅሩ አድኖናል። አዎ አድኖናል፣ በጽድቁም አድኖናል። ቀደም እንዳነበብኩት ሮሜ 3 ላይ እንዳለው ጥቅስ ሱና ነበዋለን። እሱ ራሱ ጻድቅ ሆኖ ከዛ በክርስቶስ ኢየሱስ ደግሞ የሚያምኑትን ምን በማድረግ በማጽደቅ ይሄን ሲያደርግ ምን አደረገ? የራሱን ጽድቅ አሳየ። ስለዚህ እግዚአብሔር ፍቅር ብቻ ማኒፕሌት እንዳይደረግ እንዳይጠመዘዝ የሰው ሐሳብ እንዳይጨመርበት ጽድቁ ደግሞ ነበር፣ ጻድቅ ፈራጅነቱ ነበር። ሁለቱንም አሳየን። ያለ ሁለቱ የተሰራ መዳን የለም። እግዚአብሔር መዳን የሚባለውን ነገር ሲሰራልን ጽድቁንም ጻድቅ ፈራጅነቱንም ከዛ እንደገና ደግሞ ፍቅሩንም ምን አርጎናል? አሳይቶን። ስለዚህ ግንኙነታችን የተመሰረተው እግዚአብሔር ለሰው ከሰው ጋር ያለው ግንኙነት የሚመሰረተው በፍቅርና በጽድቅ ነው። መጽሐፍ ቅዱስ ብዙ ጊዜ ይነግረናል። እኔ ግን በጽድቅ ፊትህ ነኝ ይላል። which is ህብረቱ የተመሰረተው በጽድቅ ላይ ነው ማለት ነው። ለአብርሃም የአዳምና የእግዚአብሔር ህብረት የተመሰረተው ከመጀመሪያ በጽድቅ ነው። አዳም ለእግዚአብሔር ያለውን ፍቅር አጥቶ አይደለም ከእግዚአብሔር የተለየው። ሲለይ ከእግዚአብሔር ጋር ህብረት የሚያደርግበትን ጽድቁን ምን ስላደረገ ስላጣ ነው። እዚህ ህብረት የሚባለው ነገር ለመተለ እግዚአብሔር ተናግረን ምን ሄዶ አይደለም፣ አብሮ የሚያኖረን ነገር ነው። አብሮ የሚያኖረን ጽድቁና ፍቅሩ ነው። ያለ እግዚአብሔር ጽድቅ የመጣ መዳን የለም። ያለ እግዚአብሔርም ፍቅር የጸና መዳን የለም። መዳን የሚባለውን የሰራው እግዚአብሔር በፍቅርና በጽድቅ ነው። ይህንን ሐሳብ በደንብ መረዳት እንድንችል የተወሰኑ ጥቅሶች እናንብብ። ሮሜ ምዕራፍ 3 ላይ እንሄዳለን ሁላችን። ሮሜ ምዕራፍ 3 እሺ እንደዚህ ላ ሮሜ ምዕራፍ 3 ቁጥር 21 አሁን ግን ህግና ነቢያት የመሰከሩለት ከህግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ከምን ውጪ? እሺ ከህግ ውጪ ማለት ህግን የህግን ስርዓት በመጠበቅ የማይገኝ ጽድቅ ማለት። ህግ ላይ ያለውን ነገር 100 አመት ብናደርግ ምንም ሳናጓድል ይሄን ጽድቅ ሊያመጣ አይችልም። ስለዚህ ሰዎች ይሄንን እየኖሩ የእግዚአብሔርን ጽድቅ ሳያገኙ ሊኖሩ ይችላሉ። ሁሉን ነገር ህግ ውስጥ ያለው ነገር ሁሉ እየፈጸሙ የእግዚአብሔርን ጽድቅ ሳያገኙ ሊኖሩ ይችላሉ። ለምን? ጽድቁ ከህግ ውጪ የመጣ ነው። በህግ በኩል የምናገኘው አይደለም። እሺ ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም፣ ምክንያቱም ሁሉም ኃጢአት ሰርተዋል የእግዚአብሔርን ክብር ጎድላቸዋል። እዚህ ጋር አላቆም። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ምን አርገዋል? ጸድቀዋል። ይጸድቃሉ ነው የሚለው እ በኢየሱስ ክርስቶስ በሆነው ምን ቤዛነት። እሺ ኢየሱስ ክርስቶስ በብሉይ ኪዳን የተሰሩትን ስራዎች ትንሽ ላስረዳ፣ ወይም በብሉይ ኪዳን መንጻት እንዴት ይሄድ እንደነበረ ዕብራውያን የሚነግረን በብሉይ ኪዳን ላይ የተደረጉት ነገሮች በሙሉ ሊመጣ ያለው የአካሉ ጥላ ናቸው እንጂ እነሱ ዋና ነገር አይደሉም። እዚህ ጥላ አይተን ምንም ነገር መናገር አንችልም፣ ግምት ነው እንጂ ምንን ሰጠው።
ስለዚህ በብሉይ ኪዳን የተደረጉት ነገሮች በሙሉ ግምት ሆነው እንዳይቀሩ አካሉ መጣ። አካሉ ከመጣ በኋላ ጥላውን ኢንተርፕሬት ምናረጋው ከአካሉ ተነስተን ነው እንጂ ከጥላው ተነስተን ስለ አካሉ አንናገርም። ስለዚህ አዲስ ኪዳን መጣልና በዕብራውያን ላይ የብሉይ ኪዳንን ሐሳብ ሲያብራራልን ይሄ ስርዓቱ የሚፈጸምበትን መንገድ በሙሉ ዕብራውያን በደንብ ነው የሚያብራራልን። ዕብራውያን በብሉይ ኪዳን መስዋዕት የሚቀርብበትን መንገድ እንደሱ በደንብ ያብራራልን መጽሐፍ የለም። ስለዚህ ይሄንን ዲቴሉን ማጥናት ከፈለጋችሁ ዕብራውያን ብታነቡ በደንብ ግልጽ ይሆንላችኋል። ሶ መስዋዕት ሲቀርብ እንዴት ነበር የሚቀርበው በብሉይ ኪዳን? እሱም ትንሽ ላስረዳ። በብሉይ ኪዳን እንግዲህ የውስጠኛው ክፍል የሚባለው ቅድስተ ቅዱሳን አለ፣ ከዛ ማሐከለኛው ቅድስት የሚባለው አለ፣ ከዛ ውጪ አደባባይ የሚባለው አለ። አደባባይ ላይ ህዝቡ በሙሉ ነው የሚገኙ። ቅድስት የሚባለው ላይ ካህናቶች ናቸው የሚገኙት። ቅድስተ ቅዱሳን የሚባለው ውስጠኛው ላይ ሊቀ ካህኑ ብቻ ነው የሚገኘው፣ ማንም አይገባም። ሊቀ ካህኑ እዛ ውስጥ ታቦቱ ያለበት ነው። ታቦቱ በውስጡ በምድረ በዳ ይበሉት የነበረው መና እና የሙሴን በትር፣ የለመለመችውን የሙሴን በትር እሷን ውስጥ ተቀምጦ ይከደናል። መክደኛ አለው። ያ መክደኛው የስርየት መክደኛ ይባላል። እሱ መክደኛ ስራው ምንድን ነው? ሊቀ ካህኑ ሲገባ ህዝቡን መስዋዕት ከመጣ በኋላ በግ አርዶ ወይም ምንም ነገር አርዶ ደሙን ከውሃ ጋር ቀላቅሎ ህዝቡ ላይ ከረጨ በኋላ የመጨረሻ ይዞ የሚገባው ማን ነው? ሊቀ ካህኑ። ሊቀ ካህኑ የት ይገባል? ውስጥ ቅድስተ ቅዱሳን ይገባል። ሲገባ የእግዚአብሔር መንፈስ የሚቀመጠው እዛ ውስጥ ስለሆነ፣ ታቦቱ ላይ ስለሆነ፣ የስርየት መክደኛው ደግሞ የእግዚአብሔር መንፈስ የሚቀመጥበት ስለሆነ ሊቀ ካህኑ እሱን ማየት አይችልም ወይም የለበትም። ስለዚህ ምን ማድረግ አለበት? ሲገባ ሁልጊዜ ብዙ ዕጣን ማጨስ አለበት። ድንኳን ውስጥ ዕጣኑ ሲጨስ ዕጣኑ በጣም ከመጨሱ የተነሳ ስርየት መክደኛው ይሸፍናል፣ አይታይም። ስለዚህ ካህኑ አያየውም ማለት ነው። ሲገባ ካላየው ይዞት የገባውን የቀረውን ደም ስርየት መክደኛው ላይ ምን ያደርጋል? ይረጫል። ይሄን ለማድረግ ግን ዕጣን መጨስ አለበት። ሳያጨስ ከገባ ተጎትቶ ነው የሚወጣው፣ ምንም ዋስትና የለውም፣ ተጎትቶ ነው የሚወጣው። ይሄንን የክርስቶስ ቤዛነት የሚለውን ሐሳብ በደንብ ለማስረዳት ነው ይሄን ሁሉ የምናገረው። ስለዚህ የክርስቶስ ቤዛነት ምን አደረገ? የክርስቶስ ቤዛነት ይሄንን ስርዓት ሁሉ መፈጸም አለበት። ኃጢአት እንደውም ስለዚህ ሌዋውያን የሚናገረውን ሁላችንም ብናዩ ደስ ይለኛል። ሌዋውያን ምዕራፍ 16 ላይ ሁላችንም ብንሄድ ሌዋውያን ምዕራፍ 16 ከቁጥር 20 ጀምሮ ትንሽ ሐሳቡን በደንብ ግልጽ እንዲሆን ላንብብ። ሌዋውያን አዲስ ኪዳን ላይ ሳይሆን ብሉይ ኪዳን ላይ አዲስ ኪዳን ላይ የምትፈልጉ ካላችሁ እሺ፣ ከቁጥር 20 ጀምሮ አሮን ለቅድስተ ቅዱሳኑ ለመገናኛው ድንኳንና ለመሰዊያው የሚያደርገውን ስርየት ከፈጸመ በኋላ በሕይወት ያለውን ፍየል ወደፊት ያቀርበው። ሁለት እጆቹን በሕይወት ባለው ፍየል ራስ ላይ ይጫን። በላዩም የእስራኤላውያንን ክፋትና አመፅ ኃጢአታቸውን ሁሉ በሙሉ ምን ያደርግበት? ይናዘዝበት። እነዚህንም በፍየሉ ራስ ላይ ይጫን። ፍየሉንም ለዚሁ ተግባር በተመደበ ሰዎች ወደ ምድረ በዳ ይስደደው። ፍየሉም ኃጢአታቸውን ሁሉ ተሸክሞ ወደ ምድረ በዳ ይሄዳል። ሰውየውም ፍየሉን ሰው ሊኖርበት በማይችል ስፍራ ይልቀቀው። ከዚያ በኋላ አሮን ወደ መገናኛው ድንኳን ሄዶ ወደ ቅድስተ ቅዱሳን ሊገባ ሲል የለበሳቸውን የበፍታ ልብሶች አውልቆ በዚያ ይተዋቸው። በተቀደሰውም ስፍራ ሰውነቱን በውሃ ይታጠብ፣ የዘወትር ልብሱን ይልበስ። ከዚያም ወጥቶ ለራሱ ማስተሰሪያ የሚቃጠል መስዋዕት ያቅርብ። ለሕዝቡ ማስተሰሪያ የሚቃጠል መስዋዕት ያቅርብ። የኃጢአት መስዋዕቱን በመሰዊያው ላይ ያቃጥል። የሚለቀቀውን ፍየል የሚወስደው ሰው ልብሱን ይታጠብ፣ ሰውነቱን በውሃ ይታጠብ። በዚህ ሁሉ
ከዚህ ሁሉ ከዚህ በኋላ ወደ ሰፈር መግባት ይችላል። ደማቸው ለማስተሰሪያነት ወደ ቅድስተ ቅዱሳን የገባው ለኃጢአት መስዋዕት የቀረቡት ወይፈና ፍየል ከሰፈር ውጪ ተወስደው ቆዳቸው ስጋቸውና ፈርሳቸው ይቃጠል። እነዚህንም የሚያቃጥል ሰው ልብሱን ይታጠብ ሰውነቱንም በውሃ ይታጠብ ከዚህ በኋላ ወደ ሰፈር መግባት ይችላል። ቁጥር 29 ለናንተ የተሰጣችሁ የዘላለም ሥርዓት ይህ ነው። ሰባተኛ ወር በገባ በአስረኛው ቀን ሰውነታቸውን አድክሙ ያገሩ ተወላጅ በመካከላቸው የሚኖሩ ምጻተኞች ምንም ሥራ አይስራ የምትነጹበት ስርየት በዚያች ዕለት ይደረግላችኋልና የምትነጹበት ምን ስርየት በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ይህች የሙሉ ረፍት ሰንበት ናት። ራሳችሁ ምቾት ንፈጉት እያለ ይቀጥላል። በዛች ዕለት ምን ታገኛላችሁ? ስርየት። የምትነጹበት ቀን መቼ ነው? ያ ቀን ካህኑ ምን ያረጋግጣል? ኃጢአቱን ወደ በጉ እና ፍየሉ ካስተላለፈ በኋላ መስዋዕት ካቀረበ በኋላ ደሙን ይዞ ወደ ቅድስተ ቅዱሳን ከገባ በኋላ ያቺ ቀን የምን ቀን ነች? የስርየት ቀን። ሰው ከኃጢአት የሚነጻበት ቀን። እነዚህን ሁሉ ያደርጉና ከዛ የሚቀጥለው አመት ተመልሶ እንደገና ይመጣሉ። አሁንም ያደርጉና እንደገና ተመልሰው ይመጣሉ። አሁን እነሱ በአመት ነበር የሚያረጉት። አሁን ብዙ ጴንጤ በየሳምንቱ ነው የሚያረጋው። ቸርች ሳምንት ቆይና ከዛ ይመጣና በደም ጠበኝ እንደገና እንጻ በየሳምንቱ የምናረጋው። እነሱ በአመት ነበር የሚያረጉት። አጂም እንደሆነ በደም ባስረዳል። አንዳንድ ጊዜ ጽድቅን ሳስተምር ወይም እንደዚህ አይነት ሐሳቦች ስናገር ይሄ እኮ ሰው ኃጢአት እንዲሰራ ያደፋፍራል ይላሉ አንዳንድ ሰዎች። ብታጠብም ቆሽሻለሁ ተብሎ ሳይታጠብ ይኖራል? ይኖራል? ሰው ኃጢአት ይሰራል ተብሎ እውነት ሳይነገረው ይቀራል? መንጻቱ ሳይነገረው ይቀራል? ደግሞ እንዳይቆሽሽ እሺ ዕብራውያን ላይ እንሂድ። ዕብራውያን ምዕራፍ 10 ይሄን በደንብ በደንብ ወደ ውስጥ ማስረጽ ስለምፈልግ ነው። ያለ እግዚአብሔር ቃል የሚመጣ ነጻነት ነጻነት አይደለም። ነጻነት የሚመጣው በእግዚአብሔር ቃል ነው። እውነትን ታውቃላችሁ፣ እውነትን ደግሞ ምን ያደርጋችኋል? ስለዚህ ያለ እግዚአብሔር ቃል ሰው ነጻ ሊወጣ አይችልም። እውነተኛ ነጻነት ይሄ ነው። ዕብራውያን ምዕራፍ 10 ህጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ስለዚህ በየአመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት። ምን አይነት መስዋዕት? ያለማቋረጥ መቼ መቼ? በየአመቱ የሚቀርበው ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ምን ሊያደርጋቸው? ለካ መስዋዕት ሰውን ፍጹም ማድረግ ነው የተፈለገው። ምን ማድረግ? ፍጹም ማድረግ ነው የተፈለገው። ይሄኛው ግን ፍጹም ሊያደርጋቸው ከቶ ያው አልቻለም። ፍጹም ሊያደርጋቸው ቢችል ኖሮ ይተውት ነበር። አንድ ያደረጉት ፈጸማቸው፣ ከዛ ምን ያደርጉ ነበር? በቃ ምን ያስፈልጋል? በየጊዜው መስዋዕት ማቅረብ ምን ያስፈልጋል? ግን የነሱ አይችልም። እንደውም ይላል ደግሞም ለአምልኮ የሚቀርቡትን ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሊናቸው ኃጢአተኝነት ባልተሰማቸው ነበር። ስለዚህ የተፈለገው ሰው በህሊናው በደለኝነት ምን እንዳያደርገው እንዳይሰማው። መስዋዕቱ ከቻለ ማድረግ የነበረበት ይሄ ነው። ያውም ደግሞ ለአንዴና ለመጨረሻ ጊዜ። ይሄንን ማድረግ አልቻለም አልቻለም። ከዛስ? ነገር ግን እነዚህ መስዋዕቶች በየአመቱ ኃጢአትን